ባለልዩ ጣዕም ቡና ባለቤት ናት ኢትዮጵያ። በኢትዮጵያ ቡና መጠጣት ግብሩ በዕለት ተዕለት ኑሮ ውስጥ እንደ መደበኛ ተግባር ሆኗል። ብዙ የቡና አይነት ያላት ኢትዮጵያ የቡናዋን ብዛት ያህል ብዙ የቡና ጣዕምንም ለዓለም ያበረከተች ናት። ይህ የተለየ ጣዕም በቡና ቋማሾቹ አንደበት ሲገለጽ፣ ምንጊዜም የኢትዮጵያ ቡና በሚነሳበት ሰዓት ውስጤ ማንነት የአይደንቲቲ እንደመሆኑ መጠን የተለየ ነገር ይሰማኛል። የተለየ ደስታ፣ የተለየ ስሜት፣ የማንነትሽ፣ የውስጥሽ ለእኔ ደግሞ ያደግኩበት የወጣሁበት የለፋንበት ስለሆነ ትልቅ አክብሮትና ስሜት ነው የሚሰማኝ። በውስጥ ቡና የሚባለው ቃል ሲመጣ የአገሬ ቡና ባህላዊ አፈላሉ፣ አበቃቀሉ፣ የማህበራዊ ስብስቡን ምናምኑ ነው የሚታየኝ። ቢሮ እንግዳ በመጣ ቁጥር፣ እያንዳንዱ ሰው በመጣ ቁጥር አብሬ ቡናዬን አዘጋጅቼ ራሴም ሳዘጋጅ ደስ ይለኛል። ኢቭን ቤቴ ቡና በጣም በመቁላት አንደኛ ነኝ። በደንብ አድርጌ ነው ቆሎ ፕሮፌሽናል ቆይም ነኝ በዛ ላይ ግን ኖርማሊም በባበሻ መቁላት በሚባለው ስቆላም ጥሩ አድርጌ ነው እና ምነው ቆይ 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 እንዳታበላሹት ይሄ እኮ ምርጥ ቡና ነው ቆይ ነው ልቁላው ሁሉ ላሉ ባያዝድ ይሆናል። ቡና ቀማሽ ባያዝድ መሆን የለበትም ይባላል። ከሃይላንድ ቡና እስከ ሎላንድ ቡና የእንትን ሀገር ባይባልም ግን ስፓይሲ እና ፍሩት የሆኑ ቡናዎች ፐርሰናሊ መርጬ የምጠጣው ነው። አሪፍ ቦዲ ቦዲ ተቀበለሽ ቦዲ ላይክ ሃው ኢት ፊልስ ኢን ዮር ማውዝ የቦዲ ቲክ ነው ላይክ ሚልክ ላይክ ወተት ወተት ነው። ይህ የተለየ የቡና ጣዕም ኢትዮጵያ በዓለም ስሟን በቡና እንድትተክል አድርጓታል። ዓለም ላይ በቡና ገበያው ሀገሪቱን ተወዳዳሪ ያደረጋትም የዚሁ ልዩ ጣዕም ባለቤት መሆኗ ነው። በውጭ ንግዱም በሸኘነው ዓመት 1.4 ቢሊዮን ዶላር ማስገባት ችላለች። ይህን ሀብቷን ለውጭ ገበያ አቅርቦ ሀገርን መጥቀም መቻል በዘርፉ ባለሙያዎች በልዩ ስሜት የሚነሳ ነው። ሰው የወለደው ስሳምለት እንደሚባለው ቡናም መሸጥ ያመረትሽውን ምርትሽን መሸጥ መቻል በራሱ ትልቅ ደስታን ይፈጥራል። ከገዥሽ ጋር ቀጥታ አውርተሽ ፍላጎቱን አንደርስታንድ አድርገሽ መስራት በራሱ የሚፈጥረው ልዩ የደስታ ስሜትና ኃላፊነትም ጭምር አለው። ያን ነው እንግዲህ የሚሰማው። ቡና ያከበረውን ያከብራል ነው የሚባለው እንደ አባባልም። እና ያው ሳትስፋክሽኑ ሞር ፓዙን ስታቂው ያለ ነገር ስለሆነ ትልቅ ደስታ ነው ያለው። ላይ ከደስታን በላይ ልጄ ከምን ደረሰ ብሎ እንደማየት ነው። ምክንያቱም ገዢውም ቀምሶ ቡና በጣም ቆንጆ ነው፣ ያው ደንበኝነትም ይኖርሻል። ከዛ በዘለለ ደግሞ ፍሬንድሺፕ ሜክ ነው እያረግሽ የምትሄጂው። ስራ ተሰርቶ ገንዘብ ሲገኝ ደስ የሚል ነገር አለ። የቡና ግን ቡናዬ በዚህ ዋጋ ተሸጦልኝ፣ እርካታው ከመጠጣቱ ብቻ ሳይሆን እዛ ጋም ካለ ነገር ጋር እርካታ ይገኛል። የትንሽ ማስተዋጽኦ ኖራ ለአገር ፎሪን ከረንሲ ወይም የውጭ ምንዛሪው ሲገኝ ደግሞ በጣም ያስደስታል። እንደ ማንኛውም ኤክስፖርት የሚያደርግ ካምፓኒ ውስጥ እንደሚሰራ ፐርሰናል ኢምፕሎይ የሚሰማኝ ምንድን ነው፣ ሀገራችን ትልቅ የሆነ የውጭ ምንዛሬ የሚያስፈልጋት ሀገር ነች የተለያዩ ነገሮች። ስለዚህ ያንን የውጭ ምንዛሬ ለማስገኘት ከሚሰራ አንድ ፓርትነር መሆኔን ሳስበው ደስታ ይሰማኛል። ምክንያቱም ያ የምናስመጣው ዶላር ለተለያዩ ከውጭ ለምናስመጣቸው መድኃኒትም በዩ ምንም ብዙ ነገሮች ይጠቅመናል። ስለዚህ ያ ነገር ያው ደስታ ይፈጥርብኛል። ቡና ማህበራዊነት ነው። የቡና ስርዓት መጠያያቂያ እንደ ሀገር የስነን መባበያ ነው። ይህንን ሂደት ለዓለም ገበያ የበለጠ መሸጥ፣ የበለጠም በዘርፉ ተወዳዳሪ መሆን፣ ጥራት ባለው ተወዳዳሪ የቡና ምርትም ስምን በዓለም መትከል በቀጣይ ትልቁን ቦታ የሚወስድ ነው።